ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ለታዩና ጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርብ ያለው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከአርሰናል ጋር በተያዘ የተወሩ ያሉትን መረጃዎች በማየት የምንጀምር ይሆናል። አርሰናሎች ሪካርዶ ካላፊዮሪን ለማስፈረም ተስማምተዋል። አሁን ከቦሎኛ ጋር ያለውም ጉዳይ መጠናቀቁ ነው የተገለጸው። ነገር ግን በቦሎኛና በባዘል መካከል እየተደረጉ ያሉ ንግግሮች አሉና በሁለቱ ክለቦች መካከል እየተደረገ ያለው ንግግር የሚጠናቀቅ ከሆነ አርሰናሎች ተጫዋቹን ሙሉ በሙሉ ማስፈረማቸውን የሚያረጋግጡ ነው የሚሆነው። ከዛ በኋላ ታዲያ የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ አርሰናሎች ተጫዋቹን ለማስፈረም 40 ሚሊዮን ዩሮ ቀጥተኛ ክፍያና 5 ሚሊዮን ዩሮ ደግሞ በአዶንስ መልኩ ለተጫዋቹ ዝውውር ለመክፈል ተስማምቷል። በተጨማሪም ታዲያ ተጫዋቹን ወደፊት የሚሸጡ ከሆነ የተወሰነውን ገንዘብ ለቦሎኛ ለመስጠት ቃል በመግባት ነው አሁን ዝውውሩን ለማጠናቀቅ ከጫፍ የደረሱት። እንደነገርኳችሁ የመጨረሻው ምዕራፍ ይጠበቃል። እሱም በባዝልና በቦሎኛ መካከል የሚደረግ ንግግር ነው። ምክንያቱም ባዝሎች 50 በመቶ የሚሆን የሽያጭ ድርሻ አላቸውና ይህንን ለማስቀነስ ነው ቦሎኛዎች በመስራት ላይ የሚገኙት። በዚህ ጉዳይ ላይ ሁለቱ ክለቦች ከተስማሙ በኋላ ለአርሰናል ሙሉ ፍቃድ ተሰጥቶም የሕክምና ምርመራውንም አድርጎ ተጫዋቹን ያስፈርሙታል ተብሎ ይጠበቃል። ዴቪድ ኦርኒስቲንም ታዲያ ዛሬ ከተጫዋቹ ጋር በተያያዘ ይዞት የወጣው መረጃ አለ። የዘ አትሌቲኮ ዴቪድ ኦርኒስቲን ይዞት የወጣው መረጃ እንደሚያመላክተው ከሆነ ሌሎች ክለቦች ተጫዋቹን ለማስፈረም የሚደረገውን ፉክክር ለመቀላቀል እየተዘጋጁ ስለሚገኙ አርሰናሎች የተጫዋቹን ዝውውር በፍጥነት ለማጠናቀቅ እየሰሩ ይገኛሉ። በተሻለ መጠንም በቀናት ውስጥ የተጫዋቹን ዝውውር ለማጠናቀቅ ይሰራሉ ብሎ ነበር አስቀድሞ ከፋብሪዚዮ ሮማኖ በፊት የዘገበው ማለት ነው። በኋላ ላይ ታዲያ ፋብሪዚዮ ሮማኖ አርሰናሎች አሁን መስማማታቸውን ነው የገለጸው። ካላፊዮሪ ታዲያ በ8 ዓመቱ ነው በሮማ የእግር ኳስ ሕይወቱን የጀመረው። 12 ዓመታትን ከሮማ ጋር ከቆየ በኋላ 18 ጨዋታዎችን ለዋናው ቡድኑ አድርጎ አንድ ጎልን ካስቆጠረ በኋላ ለስዊዘርላንዱ ክለብ ባዘል በ2022 ተፈርሟል። ከአንድ ዓመት ቆይታ በኋላ ታዲያ ባዘሎች ደግሞ ተጫዋቹን መልሰው ለቦሎኛ ሸጠውታል እና ተጫዋቹ ባዘል በነበረበት ጊዜ የግራ ተመላላሽና የግራ ዊንግ ባክ በመሆን ነበር ሲያገለግል የነበረው በክንፍ በኩል ማለት ነው። በ2023 ወደ ቦሎኛ ከተዘዋወረ በኋላ ግን አሁን የጁቬንቱስ አሰልጣኝ የሆነው ቲያጎ ሞታም ተጫዋቹን የመሃል ተከላካይ አድርጎታል። በዚህም መልኩ ነበር በቦሎኛ ምርጥ የሚባል ጊዜን ማሳለፍ የቻለው። ካላፊዮሪ ታዲያ በቦሎኛ ያሳየውን ብቃት ተከትሎም ለጣሊያን ብሔራዊ ቡድን ተመርጧል። በጣሊያን ብሔራዊ ቡድን ባሳየው ብቃትም የተጫዋቹ ዋጋ ከፍ ማለት ችሏል። አሁን ታዲያ ይህንን ተጫዋች አርሰናሎች በእጃቸው ለማስገባት ከጫፍ መድረሳቸውን የተገለጸው በሰዓታት ውስጥ ወይም ደግሞ በቀናት ውስጥ የተጫዋቹ ዝውውር ይጠናቀቃል ተብሎ ይጠበቃል። እዛው አርሰናል ጋር እንቆያለን። የአንድ የክንፍ ተጫዋች ስም ከአርሰናል ጋር በመነሳት ላይ እንደሚገኝ ተገልጿል። አርሰናሎች ታዲያ የክንፍ ተጫዋች ያስፈርማሉ ተብሎ ይጠበቃልና በርካታ ተጫዋቾች ናቸው ስማቸው ከአርሰናል ጋር በመነሳት ላይ የሚገኘው። በአዲስ መልኩ ዛሬ ስሙ እየተነሳ የሚገኘው የክንፍ ተጫዋች ደግሞ ኤደን ዠርጎቫ ይባላል። በአሁኑ ሰዓት ለሊል እየተጫወተ የሚገኘው ኤደን ዠርጎቫ 25ኛው እድሜ ላይ የሚገኝ ተጫዋች ሲሆን በቀኝ ክንፍ በኩል የሚጫወት ተጫዋች ነውና ለቡካዮ ሳካም ተፎካካሪ ይሆናል ተብሎ ነው የሚጠበቀው። ተጫዋቹ አሁን ላይ 25 ሚሊዮን ዩሮ የተገመተ ተጫዋች ስለሆነ አርሰናሎች በቀላሉ ተጫዋቹን ያገኙታል ተብሎ ይጠበቃል። በክንፍ በኩል ታዲያ ተጫዋች ማስፈረም የሚፈልጉት አርሰናሎች ይህንን ተጫዋች እየተመለከቱት እንደሚገኝ ነው የተገለጸው። ተጫዋቹ ታዲያ ለኮሶቮ ብሔራዊ ቡድን ነው እየተጫወተ የሚገኘው። በአሁኑ ሰዓት ለፈረንሳዩ ክለብ ሊል በመጫወት ላይ ይገኛል። አርሰናሎች ታዲያ ተጫዋቹን እየተመለከቱት እንደሚገኝ ተዘግቧል። እዛው ከአርሰናል ጋር በተያዘ የሌላ አንድ ተጫዋች ስምም እየተነሳ ይገኛል። ከክንፍ ጋር በተያዘ ማለት ነው። የሌሮይ ሳኔ ስም ነው። ሌሮይ ሳኔ በባየር ሙኒክ ይቆያል ተብሎ ይጠበቃል። ነገር ግን ተጫዋቹ በባየር ሙኒክ መቆየት የሚፈልግ ከሆነ የኮንትራት ንግግሩን አስቀድሞ መጀመር እንደሚኖርበት ነው የተገለጸው። ካልሆነ ግን ተጫዋቹን ባየር ሙኒኮች ሊሸጡ እንደሚችሉ እየተዘገበ ይገኛል። በዚህም መሰረት ታዲያ በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸው፣ በተለይ የሊቨርፑል ስም ከተጫዋቹ ጋር በመነሳት ላይ ይገኛል። በዚህም መሰረት ታዲያ አርሰናሎችም ተጫዋቹን ለማስፈረም የሚደረገውን ፉክክር ለመቀላቀል እያሰቡ ይገኛሉ ሲል ፉትቦል ለንደን ዘግቧል። አሰልጣኝ ሚኬል አርቴታ እና ሌሮይ ሳኔ በማንቸስተር ሲቲ ይተዋወቃሉና ይህንን አጋጣሚ ለመጠቀም አሰልጣኙ መወሰናቸው ነው የተገለጸው። እዛው አርሰናል ጋር እንቆያለን። የኤሚል ስሚዝሮን ጉዳይ ነው የምናገኘው። ኤሚል ስሚዝሮ ታዲያ ስሙ አሁን ከዝውውር ጋር በተደጋጋሚ እየተነሳ ይገኛል። ተጫዋቹም በዚህ በክረምት የዝውውር መስኮት አርሰናልን ሊለቅ ይችላል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ በአርሰናል የመቆየት ፍላጎት ቢኖረውም ነገር ግን በቋሚ አሰላለፍ ውስጥም ገብቶ መጫወት ይፈልጋልና ጥሩ ፕሮፖዛልና ጥሩ ክለብ የሚያጋጥመው ከሆነ ኤሚል ስሚዝሮ ለመቀበልም ፈቃደኛ መሆኑ ነው እየተገለጸ የሚገኘው። የኤሚል ስሚዝሮ ክለቡን መልቀቅ ደግሞ ለፋቢዮ ቬራም በበቂ ሁኔታ እንዲሰለፍ ያስችለዋል ተብሎ ነው የሚጠበቀው።
የሚጠበቀው። በዚህም መሰረት ታዲያ አርሰናሎች ስሚዝ ሮውን የሚሸጡት ከሆነ ፋቢዮ ቬራን በክለባቸው እንደሚያቆዩት ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የአድሪየን ራቢዮን ጉዳይ ነው የምናገኘው። ከአድሪየን ራቢዮ ጋር በተያዘ አሁን በርካታ መረጃዎች በመውጣት ላይ ይገኛሉ። ማንቸስተር ዩናይትዶችም ተጫዋቹን ለማስፈረም እንደተቃረቡ ነው እየተገለጸ የሚገኘው። የፈረንሳዩ ጋዜጣ ለኤኪፕ ይዞት የወጣው መረጃ እንደሚያመለክተው ከሆነ ራቢዮ ከሊቨርፑል ይልቅ ማንቸስተር ዩናይትድን መርጧል ሲልም ነው የዘገበው። በዚህም መሰረት ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ተቃርበዋል ሲል ዘግቧል። በቅርብ ቀናት ውስጥም ተጫዋቹ ለማንቸስተር ዩናይትድ ይፈርማል ሲል ነው የገለጸው ለኤኪፕ የተሰኘው የፈረንሳይ ጋዜጣ ማለት ነው። እንዳጠቃላይ ተጫዋቹን ማንቸስተር ዩናይትድ ከሁለት ዓመት በፊት ለማስፈረም ሙከራ አድርገው ነበር። ነገር ግን ተጫዋቹ ከፍተኛ የሆነ ደሞዝ በመጠየቁ ምክንያት በወቅቱ ዝውውሩ ሳይሳካ ቀርቷል። አሁን ዳግመኛ በዝውውር ጉዳይ ላይ እየተነጋገሩ እንደሚገኙ ተገልጿል። አሰልጣኝ ኤሪክ ቴን ሃግ ከማቲስ ዲሊክት ጋር በተያያዘም ዝምታቸውን ሰብረዋል። ማቲስ ዲሊክት ታዲያ ስሙ ከማንቸስተር ዩናይትድ ጋር ሲያያዝ የነበረ ተጫዋች እንደሆነ ይታወቃል። የሌኒ ዮሮ ዝውውር ከመጠናቀቁ በፊትም ማንቸስተር ዩናይትዶች ማቲስ ዲሊክትን ለማስፈረም ከተጫዋቹ ጋር በጥቅማጥቅም ዙሪያ ተስማምተው ነበር። ነገር ግን ለተጫዋቹ ዝውውር ባየር ሙኒኮች ከፍተኛ የሆነ የዝውውር ሂሳብ ሲጠይቁ ስለነበር ዝውውሩ ሳይሳካ ቀርቷል። አሁን ታዲያ ከተጫዋቹ ጋር በተያያዘም አሰልጣኝ ኤሪክ ቴን ሃግም ስለ ተጫዋቹ የተናገሩት ነገር አለና እሱን የማቀርብላችሁ ይሆናል። አሰልጣኝ ቴን ሃግ ስለ ማቲስ ዲሊክት ሲናገሩ ታዲያ ከሁለት ዓመት በፊት ለማንቸስተር ዩናይትድ ለማስፈረም ፈልጌው ነበር ሲል ነው የገለጹት። ነገር ግን እኛ ፍላጎታችንን ባሳየንበት ሰዓት እሱ ደግሞ ባየር ሙኒክን ለመቀላቀል ከጫፍ ደርሶ ነበርና ሳይሳካ ቀርቷል ሲል ነው የገለጸው። በወቅቱ ታዲያ ማቲስ ዲሊክትን ለማስፈረም የተነሳው ፍላጎት ከኔ ሳይሆን ከሌሎች ግለሰቦች ነበር ሲሉ ነው የገለጹት። አሰልጣኝ ኤሪክ ቴን ሃግ ታዲያ ከዚህም በፊት የሚያውቋቸውን ተጫዋቾች ወይም ደግሞ ያሰለጠኗቸውን ተጫዋቾች ወደ ማንቸስተር ዩናይትድ በማምጣት ነው እየተተቹ የሚገኙት። ለምሳሌ ሊሳንድሮ ማርቲኔዝ፣ አንቶኒ ሳንቶስ፣ አንድሬ ኦናና በአያክስ አምስተርዳም የሚያውቋቸው ተጫዋቾች ናቸውና እነዚህን ተጫዋቾች ለክለቡ አስፈርመዋል። ከዛ አስቀድሞም ታዲያ ሶፊያን አምራባትንም በኤፍሲ ኦተሬክ ታሰልጥነውት ነበርና እሱንም ወደ ማንቸስተር ዩናይትድ አምጥተውታል። ከዚሁ ጋር በተያያዘ ታዲያ እነ ማቲስ ዲሊክትንም ከዚሁም በፊት አያክስ ውስጥ አሰልጥነዋልና አሰልጣኙ በሆላንድ የሚያውቋቸውን ወይም ደግሞ ሆላንዳውያን ተጫዋቾችን እያስፈረሙ ነው የሚል ነቀፌታ ነው እየደረሰባቸው የሚገኘው። ለምሳሌ ታሪያል ማላሲያን ከዚህም በፊት አስፈርመዋል። ጆሹዋ ዘርኬዚን አሁን አስፈርመውታል። ወት ወይጎርስን ደግሞ በውሰት አስፈርመውት ነበርና በአጠቃላይ አሰልጣኝ ኤሪክ ቴን ሃግ ሆላንዳውያን ተጫዋቾችን ወይም ደግሞ ከዚህም በፊት በሆላንድ የሚያውቋቸውን ተጫዋቾች በማስፈረማቸው ነው እየተወቀሱ የሚገኙት። አሰልጣኙ ታዲያ ከዝውውር ጋር በተያያዘ እንደተናገሩት አሁን ላይ ባለው ሁኔታ ውሳኔዎችን በሙሉ እኔ አይደለሁም እየወሰንኩኝ ያለሁት። በእርግጥ በውሳኔዎቹ ውስጥ የራሴ የሆነ ድርሻ አለኝ። ቢሆንም ሌሎች ግለሰቦች ናቸው የተጫዋቾችን ማስፈረም አማራጮችን እያቀረቡልን ያለው ሲሉ ነው የገለጹት። ማቲስ ዲሊክትን እፈልገዋለሁ፣ ይህንን ነገር መደበቅ አልፈልግም ሲሉ ነው አሰልጣኝ ኤሪክ ቴን ሃግ የተናገሩት። እንዳጠቃላይ ከማቲስ ዲሊክት ጋር በተያዘ ማንቸስተር ዩናይትዶች ሁለት የተከላካይ መስመር ተጫዋች ስለሚያስፈርሙ በቅርብ ቀናት ውስጥም ሌሎች ተጫዋቾችን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ጃራድ ብራንዝዌይትንና ማቲስ ዲሊክትን ሊያመጡ ይችላሉ ተብሎ ይጠበቃል። ነገር ግን አስቀድሞ ደግሞ ከክለብ ውስጥ ተጫዋቾችን ማሰናበት እንደሚኖርባቸው ነው የተገለጸው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የቨርጂል ቫንዳይክን ጉዳይ ነው የምናገኘው። ቨርጂል ቫንዳይክ በሊቨርፑል ኮንትራቱን አራዝሞ የመቆየት ፍላጎት እንዳለው እየተገለጸ ይገኛል። ተጫዋቹ ታዲያ በሊቨርፑል የመቆየት ከፍተኛ የሆነ ፍላጎት እንዳለው ነው እየተገለጸ የሚገኘው። ተጫዋቹ ልክ ከእረፍት እንደተመለሰ ከሊቨርፑል ባለስልጣናት ጋር አዲስ ኮንትራት በመፈራረም በክለቡ የመቆየት እድሉ ሰፊ እንደሆነም ተገልጿል። ልክ አሰልጣኝ አርነ ስሎት ወደ ክለቡ እንደመጡም ታዲያ ቨርጂል ቫንዳይክ የተናገረው ነገር አለ። አዲስ መልኩ በሚገነባው ቡድን ውስጥ የቡድኑ ቁልፍ አካል መሆን እፈልጋለሁ በማለት ነው ሲናገር የነበረውና ቨርጂል ቫንዳይክ ከእረፍት ከተመለሰ በኋላ ከሊቨርፑል ጋር የሚያቆየውን አዲስ ኮንትራት ይፈራረማል ተብሎ ይጠበቃል። ሊቨርፑሎች እስካሁን ተጫዋቾችን በማስፈረም ረገድ ጠንካራ የሆነ እንቅስቃሴ ባያደርጉም ከመጋረጃው ጀርባ ግን ብዙ እንቅስቃሴዎች እየተደረጉ እንደሚገኝ ነው የተገለጸው። ፉትቦል ኢንሳይደር ዛሬ ይዞት የወጣው አንድ መረጃ አለ። የቀድሞ የኤቨርተን ኃላፊ የነበሩት ኬት ዌንስ ከፉትቦል ኢንሳይደር ጋር ስለ ሊቨርፑል የተናገሩት ነገር አለና ይህን ነገር ነው ያስቀመጠው። ሚዲያዎች ታዲያ የሚመለከቱትና የሚያወሩት በፊት ለፊት ብቻ የሚያዩትን ነገር ነው ሲል ነው ኬት ዌንስ የተናገረው። ከመጋረጃ ጀርባ ግን በርካታ ነገሮች እየተሰሩና እየተደረጉ ይገኛሉ። ስለዚህ ሊቨርፑሎችም ተጫዋቾችን ለማስፈረም ጥረት እያደረጉ ይገኛሉ። ነገር ግን ከዛ አስቀድሞ አሰልጣኝ አርነ ስሎት ምን እንደሚያስፈልጋቸው ማወቅ ይኖርባቸዋል ሲል ነው የተናገረው። አሰልጣኙ ገና ወደ ክለቡ ነው የመጡትና የአንድ ሳምንት ስራ ብቻ ነው በክለቡ የሰሩትና ምን ያስፈልገኛል፣ ምንስ መጨመር አለብኝ የሚለውን ነገር አሰልጣኙ የሚወስኑት ተጫዋቾችን ከተመለከቱ በኋላ ነው። በዚህ ጉዳይ ላይ ታዲያ ክለቡ ከመጋረጃ ጀርባ እየተነጋገረ ይገኛል። በሊቨርፑልም ፈራሚዎችን እንመለከታለን ሲል ነው ኬት ዌንስ የተናገረው።
የነበረው። እንዳጠቃላይ የሊቨርፑሎች ስም ከተከላካይ መስመር ተጫዋች ከአማካይ ስፍራና ከክንፍ ተጫዋች ጋር የተነሳ ይገኛል። እስካሁን ባለው ሁኔታ እንቅስቃሴ ባያደርጉም በሊቨርፑል ውስጥ ግን እንቅስቃሴዎች እንደሚኖሩ ነው የተነገረው። ሊቨርፑሎች ታይለር ሞርተንን ለመሸጥ ከፍተኛ የሆነ ገንዘብ በመጠየቅ ላይ እንደሚገኙ ተዘግቧል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ ያለፉትን የውድድር ዓመት በውሰት ከሌሎች ክለቦች ጋር ያሳለፈውን የ21 ዓመቱን አማካይ ለመሸጥ አሁን ሊቨርፑሎች ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ነገር ግን ለተጫዋቹ ዝውውር ከፍተኛ የሆነ ዝውውር ሂሳብም እንዲከፈላቸው እንደሚፈልጉ ነው እየተገለጸ የሚገኘው። በአጠቃላይ ግን ታይለር ሞርተን በዚህ በክረምት የዝውውር መስኮት ሊቨርፑልን ይለቃል ተብሎ ነው የሚጠበቀው። ከቸልሲ ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። ከኤንዞ ፈርናንዴዝ ጋር በተያዘ አሁን በርካታ ነገሮች በመወራት ላይ ይገኛሉና የተጫዋቹ በክለብ ውስጥ መቆየት የክለቡን መንፈስም እንደሚረብሽ ነው እየተገለጸ የሚገኘው። የቀድሞ የቸልሲ ተጫዋች የሆነው ቶኒ ካስካሪኖ ከተጫዋቹ ጋር በተያዘም የተናገረው ነገር አለ። ይህ የተጫዋቹ አሁን ደግሞ ወይም ደግሞ ኤንዞ ፈርናንዴዝ በቅርቡ ያደረገው ነገር የክለቡን መንፈስ የሚረብሽ ይመስለኛል ሲል ነው የገለጸው። እኔ በ1990ዎቹ ነበርኩኝና እንደዚህ አይነት ነገር ተናግሮ በመልበሻ ክፍል ውስጥ ለቸልሲ ተጫዋች መቆየት በጣም ከባድ ነው ሲል ነው የገለጸው። አሁን ቸልሲዎች በምን አይነት መልኩ ይህንን ጉዳይ እንደሚቋጩት ማየት እፈልጋለሁ። በተጫዋቹ ደስተኛ የማይሆኑ በርካታ ተጫዋቾች አሉና እነዚህን ተጫዋቾች በምን አይነት መልኩ እንደምታስደስት ማወቅ ይኖርብሃል ሲል ነው የገለጸው። በአጠቃላይ አንዳንዶች ይቅርታ ሊሉት ይችላሉ፣ አንዳንዶች ግን ይቅርታ ላይሉት ይችላሉና ይህ ነገር በመልበሻ ክፍል ውስጥ ችግር ሊፈጥር ይችላል። ተጫዋቹ ቀጥታ ከተጫዋቾቹ ፊት ለፊት ተገኝቶም በቀጥታ ይቅርታ መጠየቅ ይኖርበታል። ከዛ በኋላ ታዲያ ተጫዋቾቹ ይቅርታ ያደርጉለት ወይስ ደግሞ አያደርጉለትም የሚለውን ነገር ወደፊት እንመለከታለን። ነገር ግን አሁን ቸልሲዎች በጣም አስቸጋሪ ጉዳይ ውስጥ ነው የሚገኙት ሲል ነው ቶኒ ካስካሪኖ የተናገረው። እዛው ከቸልሲ ጋር በተያዘ የሳውዲው ክለብ አልኢቲሃድ ኬፓ አሪዛባላጋ ጋር ለማስፈረም የነበረውን ፍላጎት ማቋረጡ እየተገለጸ ይገኛል። ቤንጃኮብስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ኬፓ አሪዛባላጋ ከሪያል ማድሪድ የሚቀርብለትን ጥያቄ በመጠባበቅ ላይ ስለሚገኝ፣ አልኢቲሃዶች ደግሞ ተጫዋቹን የመጠበቅ ፍላጎት ስለሌላቸው ፍላጎታቸውን ማቋረጣቸው ነው እየተገለጸ የሚገኘው። በዚህም መሰረት አልኢቲሃዶች ሌላ ግብ ጠባቂ ለማስፈረም እንቅስቃሴ እንደሚያደርጉ ተዘግቧል። ባርሴሎናዎች ለራፊንሃ ገዢ ክለብ በማፈላለግ ላይ እንደሚገኙ ተገልጿል። ባርሴሎናዎች ታዲያ ኒኮ ዊሊያምስን ለማስፈረም በእንቅስቃሴ ላይ ይገኛሉና ከተጫዋቹ ጋር ስምምነት ላይ ለመድረስ ነው እየተነጋገሩ የሚገኙት። ተጫዋቹም ታዲያ ወደ ስፔኑ ክለብ ባርሴሎና የመዘዋወር ፍላጎት እንዳለው ተገልጿል። ተጫዋቹ ከተጫዋቹ ጋር በጥቅማ ጥቅም ዙሪያ የሚስማሙ ከሆነ ባርሴሎናዎች በቀጥታ የተጫዋቹን የውል ማፍረሻ 58 ሚሊዮን ዩሮ መክፈል ይኖርባቸዋል። በዚህም መሰረት ታዲያ ራፊንሃን በመሸጥ ለተጫዋቹ የሚከፍሉትን ገንዘብ ለመሰብሰብ እየሰሩ እንደሚገኙ ነው የተገለጸው። በዚህም መሰረት ለራፊንሃ 50 ሚሊዮን ዩሮ የዝውውር ሂሳብ የሚያገኙ ከሆነ ተጫዋቹን እንደሚሸጡት ነው የተገለጸውና ተጫዋቹንም ለተለያዩ ክለቦች በማቅረብ ላይ እንደሚገኙ ተዘግቧል። የባርሴሎና ወጣት ተጫዋች ቪቶር ሮኬ ወደ ላዚዮ ሊያመራ እንደሚችል ተዘግቧል። ላዚዮች ታዲያ አሁን ላይ ባለው ሁኔታ ተጫዋቹን ለማስፈረም በጥሩ ሁኔታ ላይ እንደሚገኙ ነው የተገለጸው። በተጨማሪም የሳውዲው ክለብ አል ሂላልም የተጫዋቹን ሁኔታ እየተመለከቱ እንደሚገኙ ተዘግቧል። የ19 ዓመቱ ቪቶር ሮኬ ባለፈው የጥር ዝውውር መስኮት ነበር ሙሉ በሙሉ ወደ ባርሴሎና የመጣው። በወቅቱ ታዲያ 19 ቁጥር ማሊያ ተሰጥቶታል። በቅርቡ ታዲያ 19 ቁጥር ማሊያው ደግሞ ከሱ ተወስዶ ለወጣቱ ተጫዋች ላሚን ያማል ተሰጥቷል። ይህ ታዲያ ባርሴሎናዎች ተጫዋቹን ለመልቀቅ ያላቸውን ፍላጎት ነው የሚያሳየው። እንዳጠቃላይ አዶንስ የሚሟላ ከሆነ 61 ሚሊዮን ዩሮ ያወጡበትን ይህንን ወጣት ተጫዋች በዚህ በክረምት የዝውውር መስኮት መሸጥ እንደሚፈልጉ ነው የተገለጸው። ላዚዮና አልሂላልም በተጫዋቹ ላይ እየተፎካከሩ እንደሚገኝ ተዘግቧል። ሪያል ማድሪዶች በኪሊያን ኤምባፔ አማካኝነት በርካታ ተጫዋቾችን እየሸጡ ይገኛሉ ይላል የሙንዶ ዲፖርቲቮ ዘገባ። ሪያል ማድሪዶች በቅርቡ ታዲያ ኪሊያን ኤምባፔ በነፃ ዝውውር ማስፈረማቸው ይታወቃል። ነገር ግን የመፈረሚያ ቦነስ እና ሌሎች በርካታ ቦነሶችን ጨምሮ ትልቅ ገንዘብ ነው ለተጫዋቹ ዝውውር የከፈሉትና ይህንን ታዲያ ሪያል ማድሪዶች ማጣጣም እንደሚኖርባቸው የተገለጸው። በዚህም መሰረት የአካዳሚ ተጫዋቾችን እየሸጡ እንደሚገኙ ተዘግቧል። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ አሁንም ሌሎች ተጫዋቾችን ከክለቡ ለማሰናበት እናም ለመሸጥ እየሰሩ ይገኛሉ ሲል ገልጿል። ወጣቶቹ ማሪዮ ማርቲን፣ ኒኮ ፓዝ እና አልቫሮ ሮድሪጌዝ በክለቡ ለመሸጥ አሁን ለገበያ የቀረቡ ወጣት ተጫዋቾች መሆናቸውን የተገለጸው። እነዚህ ተጫዋቾች ታዲያ በዋናው ቡድኑ ውስጥ ይሰለፋሉ ተብሎ አይጠበቅም። ስለዚህ ሪያል ማድሪዶች እነዚህን ተጫዋቾች አሁን ለገበያ ማቅረቡ ነው የተገለጸው። ተጫዋቾቹን ታዲያ በሚሸጥበት ጊዜ ሪያል ማድሪድ ልክ ከዚህም በፊት ሲያደርግ እንደነበረው የሽያጭ ክሎዝ እና የመልሶ መግዣ ክሎዝን በተጫዋቾቹ ውስጥ እንደሚያካትት ተገልጿል። በዚህም መሰረት ሶስቱን ተጫዋቾች አሁን ለገበያ ማቅረባቸውን የተገለጸው። ስፓኞሎች ታዲያ
ታዲያ ተጫዋቾቹን ከዚህም በፊት በውሰት ለመውሰድ ፍላጎት አሳይተው ነበር። ነገር ግን አሁን ሪያል ማድሪዶች ገንዘብ ስለሚያስፈልጋቸውና ባላንሳቸውን በየአመቱ እያስተካከሉ መሄድ ስለሚፈልጉ ሌላ ጣጣ ውስጥ መግባት አይፈልጉምና በገንዘብ ብቻ ተጫዋቾቹን መሸጥ እንደሚፈልጉ ነው የተዘገበው። ሪያል ሶሲዳዶች ሃቪ ሎፔዝን ለማስፈረም ተስማምቷል። ሃቪየር ሎፔዝ ካርባሮን ታዲያም ከዲፖርቲቮ አላቬስ ነው ሪያል ሶሲዳዶች ለማስፈረም የተስማሙት። ለተጫዋቹ ዝውውርም 8 ሚሊዮን ዩሮ የሚከፍሉ ነው የሚሆነው። በአጠቃላይ ተጫዋቹ በቅርቡ የህክምና ምርመራውን አድርጎ ለሪያል ሶሲዳድ እንደሚፈርም ነው የተገለጸው። አልኢቲሃዶች ኢንጎሎ ካንቴን በምንም አይነት መልኩ የመሸጥ እቅድ እንደሌላቸው ተዘግቧል። ኢንጎሎ ካንቴን ለማስፈረም ታዲያ ዌስትሃም ዩናይትዶች በቅርቡ ጥያቄ ማቅረባቸው ይታወቃል። ነገር ግን ተጫዋቹን የመሸጥ ምንም አይነት እቅድ እንደሌላቸው ተዘግቧል። አዲሱ የክለቡ አሰልጣኝ የሆነው ሎረን ብላንክም ሆነ ቦርዱ ኢንጎሎ ካንቴ በክለቡ እንዲቆይ ይፈልጋሉና ለተጫዋቹ የሚቀርበውን የትኛውንም አይነት ጥያቄ ውድቅ ለማድረግ መዘጋጀታቸው ነው የተዘገበው። ባየር ሊቨርኩሰኖች የቀድሞ የሊቨርፑል ተጫዋች የነበረውን ዮኤል ማቲፕን ወደ ክለባቸው ለማምጣት እየሰሩት ያለውን ስራ በስኬት ለማጠናቀቅ መቃረባቸው ነው የተገለጸው። ተጫዋቹ ታዲያ ኮንትራቱ ከተጠናቀቀ በኋላ ነበር ባየር ሊቨርፑልን የለቀቀው። አሁን በነፃ ዝውውር ወደ ባየር ሊቨርኩሰን ለመቀላቀል መቃረቡ ነው የተዘገበው። ባየር ሙኒኮች ሻቪ ሳይመንስን በዚህ በዝውውር መስኮት ማስፈረም እንደሚፈልጉ ይታወቃል። ነገር ግን እስካሁን ባለው ሁኔታ ተጫዋቹን ለማስፈረም እያደረጉት ያለው ጥረት ውጤታማ መሆን አልቻለም። ባየር ሙኒኮች ታዲያ ሁለት እቅድ አላቸው ሲል ነው ፍሎሪያን ፕሬተንበርግ የዘገበው። እንደ ፍሎሪያን ፕሬተንበርግ ዘገባ ከሆነ ከቻሉ ተጫዋቹን በዚህ በክረምት ያስፈርሙታል፣ ካልሆነ ደግሞ እስከ 2025 በመጠበቅ ተጫዋቹን ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። ምክንያቱም በ2025 ፒኤስቪ አይንዶቨኖች በተጫዋቹ ላይ ያላቸው መብት ሙሉ በሙሉ የሚነሳ ነው የሚሆነው። ስለዚህ በዚህን ጊዜ ተጫዋቹን ለማስፈረም የተሻለ እድል ስለሚያገኙ ባየር ሙኒኮች እስከ 2025ም ለመጠበቅ አስበዋል ሲል ነው ፍሎሪያን ፕሬተንበርግ የዘገበው። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።